ጤናስጥልኝ ወደ ቻናሌ ተከታታዮች እንዴት ናችሁ? ግሩም አራጋው ነኝ። ዛሬ ማይክሮሶፍት አክሰስ 2016 ፊልድ ፕሮፐርቲ እንመለከታለን። ከባለፈው ክፍል የቀጠለ ነው የምንመለከተው። ከዚህ በፊት ሁለት ቪዲዮዎች ተመልክተናል፣ ማይክሮሶፍት አክሰስ እንዴት መጠቀም እንዳለብን። ዛሬ ፊልድ ፕሮፐርቲዎች ላይ ነው ፎከስ አድርገን የምንመለከተው ማለት ነው። መጀመሪያ ማይክሮሶፍት አክሰስ በመክፈት እንጀምራለን። አዲስ የሆናችሁ ካላችሁ ከዚህ በፊት የነበሩትን ቪዲዮዎች መመልከት ትችላላችሁ። ማይክሮሶፍት አክሰስ ስንከፍተው እንደዚህ አይነት ኢንተርፌስ ነው ያለው። አይዲ ነምበር አለ። አይዲ ነምበር የምትፈልጉት ከሆነ ትጠቀማላችሁ፣ የማትፈልጉት ከሆነ ራይት ክሊክ በማድረግ ዲሌት ፊልድ ማድረግ ትችላላችሁ። ሌላ ስም እንዲኖረው የምትፈልጉ ከሆነ ሪኔም ማድረግ ትችላላችሁ። ፊልድ ዊድዙን እንደዚህ ወደ ጎን ማርዘም የምትፈልጉ ከሆነ እንደዚህ አይነት ፊቸሮች አሉት፣ መጨመር ትችላላችሁ። በመካከል ሌላ ፊልድ ማስገባት የምትፈልጉ ከሆነ ኢንሰርት ፊልድ የሚለውን ክሊክ በማድረግ መምረጥ ትችላላችሁ። ዛሬ የምንመለከተው በዋናነት ፊልድ ፕሮፐርቲዎች ነው። እሱን ለማዘጋጀት ሌሎች ፊልዶች እንጨምርለት። ለምሳሌ እዚህ ጋር ክሊክ በማድረግ እዚሁ ላይ መጨመር እንችላለን። ሾርት ቴክስት ፈርስት ኔም ብለን ለምሳሌ እናስገባው። ፈርስት ኔም ብለን እንደዚህ ማስገባት እንችላለን። እንደዚህ ስም ስናስገባ ላስት ኔም ለምሳሌ ኔም ብቻ ነው ባስገባው ሪዘርቭድ ወርድ ስለሆነ አልቀበልም ይለኛል። ሪዘርቭድ ወርድ ነው፣ ምክንያቱም ሌላ ትርጉም አለው ማይክሮሶፍት አክሰስ ላይ ኔም ብቻ በምንጠቀምበት ሰዓት። ስለዚህ እንደዛ እንዳትቸገሩ ትክክለኛ የተለየ ሪዘርቭድ ወርድ ያልሆነ ልንጠቀም ይገባል ማለት ነው። ላስት ኔም ብለን ማዘጋጀት እንችላለን። ኤጅ ነምበር ነው፣ ለምሳሌ ነምበር የሚለውን መርጥና ኤጅ ሾርት ቴክስት ሴክስ የተወሰኑ ዳታዎችን እናስገባና እንዴት እንጠቀማለን የሚለውን አሳያቸዋለሁ። በርስዴት አታችመንትን ማስገባት ትችላላችሁ። አታችመንት ስሙን ለመጻፍ ቪው ደግሞ ሌላ ማሳያችሁ እዚህ ጋር ሁለት አይነት ቪው አለ። አንደኛ እዚህ ጋር ገብታችሁ ዳታ ሺት ቪው እና ዲዛይን ቪው ብላችሁ መምረጥ ትችላላችሁ። ካልሆነ እዚህ ከታች በኩል ሁለት አይነት አማራጮች አሉ። ዲዛይን ቪው አለ፣ እንደዚህ ዳታ ሺት ቪው አለ። ቴብል ኔም እንስጠው፣ ኔም ሊስት የፈለግነውን ስም መስጠት እንችላለን። እንደዚህ ዲዛይን ቪው ጋር እና ፊልድ ኔም እንሰጣለን። እዚህ ጋር መተን ከዛ ሴቭ እናደርጋለን። ሴቭ ካደረገን በኋላ ፕሮፐርቲዎች አሉ። ለእያንዳንዳቸው እዚህ ጋር ላስገባናቸው ፕሮፐርቲዎች አሉ። ለምሳሌ አሁን አለበት ቦታ ላይ አታችመንት ላይ አታችመንት ማስገባት ግዴታ ነው። ማስገባት ካለበት ዳታ ስንሞላ የስ እናደርጋለን። ባያስገባም ችግር የለውም የምንል ከሆነ ነው የሚለውን እንመርጣለን ማለት ነው። ካፕሽን የሚል አለ። በየፊልዶች ስንገባ ተመሳሳይ ዱፕሊኬት የሆኑትን መልሼ አልነግራችሁም። ስለዚህ ካፕሽን ኔሙን ነው። ለምሳሌ አታችመንት የሚለውን ሌላ ስም ለዩዘሮቹ ግልጽ እንዲሆን የምትፈልጉት ሌላ ቃል ካለ ቀለል ያለ ቃል መጠቀም ትችላላችሁ። ለምሳሌ አታችመንትስ ኤስ ብጨምርበት ምን ይሆናል የሚለውን እንመልከት። ሴቭ እናድርገው። ይሄንን ዳታ ሺት ቪው ጋር እንሂድ። እዚህ ጋር አታችመንት ነው። ኤስ ሲጨመርበት አታችመንትስ የሚል ቪው ይኖረዋል ማለት ነው። እንደምትመለከቱት ለዩዘሮቹ ቀለል ያለ ቃል መጠቀም ትችላላችሁ። ምን በመጠቀም ካፕሽን የሚለውን በመጠቀም ማለት ነው። ነምበር ጋር የምትሄዱ ሰዓት ዳታ ታይፑ ነምበር ከሆነ ፕሮፐርቲዎቹ ልክ እንደዚህ ይቀየራሉ ማለት ነው። ለምሳሌ ፊልድ ሳይዙ ምን ይሁን፣ ለነምበር ሪፕሊኬሽን አይዲ ይሁን፣ አይዲዎቹ እንዲደጋገሙ ይሁን፣ ኦር ሎንግ ኢንቲጀር ይሁን የሚለውን ሳይዙ ምን ያክል ሳይዝ ይኖረው የሚለውን የምንመርጥበት ነው። ኒው ቫልዩ በምታስገቡ ሰዓት አይዲ ነምበር ላይ ኢንክሪመንት እያደረገ በአንድ እየጨመረ ይሄድ ወይስ ደግሞ ራንደምሊ አይዲ በራሱ ይስጥ እያላችሁ መምረጥ ትችላላችሁ። ኢንክሪመንት ቢሆን ሞር ሪኮመንድ ይደረጋል። ብዙ ጊዜ የምንጠቀመው አይዲ ነምበር 1 2 3 እያለ በኦርደር እንዲሰጣቸው ነው ለምናስገባው ዳታ። ሌላ ፎርማት ነው። ምን አይነት ፎርማት ይኖረው ነምበሩ ምን አይነት ፎርማት ይኖረው የሚለውን ነው የምንመለከተው። ጀነራል ነምበር ቁጥር ብቻ እንዲሆን ማድረግ ትችላላችሁ። ከረንሲ ሪሌትድ ከሆነ እንደዚህ ማስገባት ትችላላችሁ።
ፐርሰንት ከሆነ ፐርሰንት የምትፈልጉትን አይነት ፎርማት ለነምበራችሁ ማምረት ትችላላችሁ። ካፕሽን ቅድም እንዳየነው ስም የምንቀይርበት ቀላል ስም የምንጠቀምበት ነው። ኢንዴክስ ከአሁን በፊት አይተናል የነበረው ቪዲዮ ላይ በቀላሉ ሰርች አድርገን ለማግኘት የሚያገለግለን ነው። ዱፕሊኬት ዳታ ይኑረው፣ አይዲ ነምበር አይኑረው፣ ኦር ደግሞ ኢንዴክስድ ይሁን አይሁን የሚለውን እዚህ ጋር ማዘጋጀት ትችላላችሁ። የስ ዱፕሊኬት ኦኬ ካላችሁ አይዲ ነምበር በተደጋጋሚ ቢገባ አክሴፕት ያደርጋል ፊልዱ ማለት ነው። የስ ነው ዱፕሊኬት ካላችሁ ደግሞ አይቀበላችሁም። ስለዚህ ግን ኢንዴክስድ ነው በቀላሉ ፊልተር አድርገን ማግኘት እንድንችል ያስችለናል። ኢንዴክስድ የምትጠቀሙ ከሆነ ቴክስት አላይመንት የሚል አለ። ቴክስት አላይን ቴክስቱ የት ጋር ይቀመጥ የሚለው ነው። ቱ ዘ ሌፍት፣ ቱ ዘ ሴንተር፣ ቱ ዘ ራይት እስከ ያስመርጣችኋል። የተለያዩ አማራጮች የሚመቻችሁን መምረጥ ትችላላችሁ። ይሄ ነምበሪንግን ስንመለከት ነው። ቴክስት ሲሆን ዳታ ታይፓችሁ ለምሳሌ ሾርት ቴክስት ሲሆን ዳታ ታይፓችሁ ደግሞ ፊልድ ፕሮፐርቲዎቹ ይቀየራሉ። በነገራችን ላይ ፊልድ ፕሮፐርቲ አጀስት ለማድረግ ከኪቦርዳችሁ ላይ እዚህ ጋር ክሊክ እያደረጋችሁ F1ን ብትጫኑ ሄልፕ ታገኛላችሁ። ፊልድ ሳይዝ ምንድን ነው የሚለው ለምሳሌ ኢንፎርሜሽን ለማግኘት F1ን ከኪቦርዳችሁ ላይ መጠቀም ትችላላችሁ። እኔ ጋር እዚህ ጋር እንደምትመለከቱት በቀኝ በኩል ያሳየናል። ፊልድ ሳይዝ ምንድነው? ምን ያክል ካራክተሮች ይቀበል። ለምሳሌ አበበ የሚል ስም ከሆነ ረጅም ቃል የምትጠቀሙት ABEBE 5 ካራክተር ናቸው ያሉት 5 ብቻ ብላችሁ እዚህ ጋር ማስገባት ትችላላችሁ። ኦር ደግሞ ዲፎልት 255 አለ እስከዚህ ድረስ ይቀበል የሚለውን ማዘጋጀት ትችላላችሁ ማለት ነው። ስለዚህ እኔ ዲፎልትን ልጠቀም። ፎርማት ነግራችኋለሁ። ምን አይነት ፎርማት ይሁን የሚለው ነው። ለነምበር ተመልክተናል። ለቴክስት ቢሆን ምን አይነት ፎርማት ይኑረው የሚለውን ማዘጋጀት ትችላላችሁ። ፎርማት እዚህ ጋር ክሊክ ስታደርጉ ወደ ኢንፑት ማስክ ነው እየወሰደኝ ያለው። ኢንፑት ማስክ ጋር ስለምናስተካከል ምን አይነት ፎርማት ይኑረው የሚለውን ቼክ እናድርግ። ለምሳሌ ኢንፑት ማስክን በደንብ ለማሳየት የሚቀለኝ ፎን ነምበር ላይ ነው። እስኪ ፎን ነምበር እናስገባና ምን አይነት ፎርማት እናዘጋጅለት ኢንፑት ማስካችን ላይ የሚለውን እንመለከታለን። ኢንፑት ማስክና ፎርማት ምንድነው? የምታስገቡት ዳታ ምን አይነት አቀማመጥ ይኖረው የሚለው ነው። ላሳያችሁ። እዚህ ጋር አንድ መጨመር ነው የፈለኩት ዲዛይን ቪው ጋር ፎን ነምበር ለምሳሌ ያደረኩኝ ዳታ ታይፑን እንቀይርለት ሾርት ቴክስት እናደርግለት። ምክንያቱም ኢንፑት ማስክ ለማስተካከል ቴክስት መሆን አለበት ዳታ ታይፓችን። ከዛ ኢንፑት ማስክ ጋር እንግባና ሴቭ አድርግ ነው እያለኝ ያለው። ሴቭ አድርገዋለሁ። እሺ ከዚህ በኋላ ለምሳሌ ፎን ነምበር ከሆነ የምናስገባው ኤዲት ሊስት የሚለውን ክሊክ ላድርግና ምን አይነት አቀማመጥ ይኖረው ኢንፑት ማስኩን አሁን እዚህ ጋር አስገባለሁ። ለምሳሌ ከነፍ ውስጥ 251 ብለው እንዲጀምር ፕሌስ ሆልደር እንደዚህ አይነት አቀማመጥ ይኖረው ነው የሚለይልኝና ያዘጋጃለሁ። ከዚህ በኋላ 251 ካደረኩ በኋላ የኛ ነምበር አብዛኛው ጊዜ 0 ብሎ ይጀምርና እንደዚህ ወይም 3 ማድረግ እንችላለን። ከ10 እንዳይገልጥብኝ ይሄ 10 ሞልቶልኛል። በዚህ አይነት መልኩ ፎርማት ማስገባት እንችላለን። ኔክስት የምናስገባው ነምበር በዚህ አይነት መልኩ እንድናስገባ ያዘናል ማለት ነው። ለምሳሌ ሳምፕል ዳታ እዛ ፊልዱ ላይ ለሰዎች ከውጭ እንዲታይ እንደዚህ ማዘጋጀት እንችላለን። እንደምትመለከቱት ይሄ አይነት አቀማመጥ ይኖረዋል ማለት ነው። መምላት እንችላለን። ለዚህ ነምበር ሆኖ እንዲያዩን ከፈለግን በዚህ አይነት መልኩ ማስገባት እንችላለን። ከዛ ክሎዝ እናድርግና ይሄ ኔክስት ፊኒሽ ስንለው የዚህ አይነት አቀማመጥ ይዞልን መጣ ኢንፑት ማስካችን ማለት ነው። አሁን ዳታ ለማስገባት እንሞክርና ቼክ እናድርግ። ፎን ነምበር ላስገባ ስል እንደዚህ አይነት እንዴት ማስገባት እንዳለብኝ ይዘልኝ መጣያችሁት። ስለዚህ አሁን እስከ ነምበር ለማስገባት ስፈልግ
እንደዚህ ምን አይነት አቀማመጥ ይኑረው የሚለውን አጀስት ማድረግ ትችላላችሁ በኢንፑት ማስክ አማካኝነት ማለት ነው። ሌላ ካፕሽን ለዩዘሩ ቀላል የሆነ ስም እንድትሰጡ የሚያደርግ ነው ብያችኋለሁ። ዲፎልት ቫልዩ ማስገባት ትችላላችሁ። ዲፎልት ቫልዩ ለምሳሌ ለዚሁ ለፎን ነምበር እናስገባ ብንል አቀማመጡ ተመሳሳይ መሆን አለበት ላይ ካስገባነው ፎርማት ጋር ማለት ነው። እንደዚህ አይነት ዲፎልት ቫልዩ ይኖረው የሚል ከሆነ ሴቭ እናደርጋለን። ኢንቫሊድ ሲንታክስ ቅድም ካስገባነው ጋር ተመሳሳይ ያልሆነ ነገር አስገብታል እያለኝ ነው ያለው። ሶስት ማድረግ የተጠቀምኩት ምክንያቱም 251ን ቀደም በዲፎልት እንዲገባ አድርገናል። ዲፎልት ቫልዩ የምንቀይረው ቀደም ያስገባናቸው 00ዎቹ ቦታ ላይ ያለው ነምበር ነው ማስገባት ያለብኝ። ለዛ ነው የሚያደርኩት። ዳታ ሽት ቪው ጋር ሄድና ቼክ እናድርግ። አያችሁ በዲፎልት ቫልዩ እንደዚህ አይነት ዳታ ያስገባውት ዳታውን ይዘውልኝ ይመጣል ማለት ነው። ዳታ ካልገባበት ዳታ ስታስገቡ እዚህ ሪከርድ ላይ ዳታ ስታስገቡ ምንም ፎን ነምበር ካላስገባችሁ ይሄንን ነበር ይዘውላችሁ እንዲቀጥል የምትፈልጉ ከፈለጋችሁ እንደዚህ አጀስት ማድረግ ትችላላችሁ። ቫሊዴሽን ሩል ለምሳሌ ኤጅ ላይ ላሳያችሁ። ህግ ነው የምታወጡለት ለሚገባው ዳታ ቫሊዴሽን ሩል ማዘጋጀት እንችላለን። ለምሳሌ ኤጅ ግሬተር ዛን 18 መሆን አለበት ማለት የምፈልግ ከሆነ ሩል ላይ ቼክ እና እስከ ዳታ ሳስገባ ኤጅ 10 ባስገባ አይቀበል ግሬተር ዛን 18 መሆን አለበት ይለኛል ማለት ነው። 19 ባስገባ ለዚህ ይቀበለኛል ማለት ነው። ይሄ ቫሊዴሽን ሩል ነው። ሌላ ቫሊዴሽን ቴክስት መጻፍ እንችላለን። ኤጅ must be above 18 ማለት ነው። ይሄ ቴክስት ዲስፕሌይ እንዲሆንላችሁ የምንፈልግ ከሆነ ቫሊዴሽን ቴክስት ላይ ገብታችሁ ማስተካከል ትችላላችሁ። ቼክ እናድርግ። አስር ባስገባ ኤጅ must be above 18 የሚል ዲስፕሌይ የሚሆን ሜሴጅ ቫሊዴሽን ቴክስት ማስገባት እንችላለን ማለት ነው። ሴቭ እናድርግ። ይሄን ያስገባ 18 በላይ መሆን አለበት ነው ያለው። 18 እናድርግ። 19 እናድርግ። 18 በላይ ሴቭ እናድርግና ቫሊዴሽን ቴክስት ይሄንን ይመስላል። ቴክስት ላይ ልሄድላችሁ ምክንያቱም ቴክስት ላይ ብዙ ፕሮፐርቲዎች ስላሉ ሚስ እንዳናደርጋቸው ነው። ቫሊዴሽን ቴክስት ተመልክተናል። ሪኳየርድ የሚል አለ። ቅድም እንደተመለከታችኋቸው ዳታ ሳናስገባ የምናልፋቸው የፊልድ ቦታዎች አሉ። ግዴታ መግባት አለበት የምንል ከሆነ ፊልድ ኔሞቹ ላይ ቫሊዴሽን እንትናችን ሪኳየርድ የሚለውን የስ ካደረግነው ግዴታ እናስገባለን። ኖ ከሆነ ግን ሳናስገባ ማለፍ እንችላለን ማለት ነው። አለው ዜሮ ሌንግዝ የሚል አለ። እነዚህ ሁለቱ አንድ ጋር ይሄዳሉ። ጊዜ ይሄ ኖ ከሆነ ይሄኛውን የስ እናደርጋለን። ዜሮ ሌንግዝ መሆን ይችላል ማለት በባዶ ማለፍ ትችላላችሁ ማለት ነው። እንደገና ደግሞ ሪኳየርድ ላይ የስ ብላችሁ መግባት አለበት ብላችሁ የስ ብላችሁ አለው ዜሮ ሌንግዝ ደግሞ ምን ይሆናል ማለት ነው? ኖ ማድረግ ትችላላችሁ ኦር የስ ማድረግ ትችላላችሁ። የስ ብዙ ጊዜ ግን ሪኮመንድ የሚደረገው ይሄኛውን የስ ካላችሁ እዚህ ጋር ኖ ነው መሆን ያለበት። ምክንያቱም ማስገባት ካለበት በባዶ ሌንግሱ ዜሮ የሆነ ነገር ማለት የለበትም ማለት ነው። ይሄ ለአታችመንት ጊዜ ግን ኖ ማድረግ ትችላላችሁ። ኢንዴክስድ በቀላሉ ይሄን የምፈልገውን ፊልድ ላይ ያላችሁበት ፊልድ ላይ ኢንዴክስዱ የስ ከሆነ የምታደርጉት በቀላሉ የምትፈልጉበት አማራጭ ነው ማለት ነው። ለምሳሌ ፎን ነምበርን ዱፕሊኬት እንዲሆን
እንዲሆን የማትፈልጉ ከሆነ ከስተመራችሁን ሉዝ ላለማድረግ ወይም ተመሳሳይ ዳታ ሮንግሊ እንዳታስገቡ የስ ኖ ዳፕሊኬት የሚለውን መምረጥ ትችላላችሁ። ቀጥታ በፎን ነምበራቸው የምትፈልጉትን ከስተመር አክሰስ ማድረግ ትችላላችሁ። ፊልተር አድርጋችሁ ማውጣት ትችላላችሁ በፎን ነምበር ማለት ነው። ያ መሆን የሚችለው የስ ኖ ዳፕሊኬት ካደረጋችሁት ነው። የስ ዳፕሊኬትስ ኦኬ የምትሉ ከሆነ ግን ተመሳሳይ ዳታ ቢገባበት ያ የመረጣችሁት ፊልድ ችግር የለውም ማለት ነው። ነው የምታደርጉ ከሆነ ደግሞ ያንን የተጠቀማችሁትን ፊልድ ዳታ ፈልጋችሁ በቀላሉ አትጠቀሙበትም ወይም ደግሞ በቀላሉ ፊልተር ለማድረግ የማትፈልጉት ከሆነ ነው እንዳለ ማድረግ ትችላላችሁ ማለት ነው። ዩኒኮድ ኮምፕሬሽን የሚለው ፋይል ሳይዛችሁን ለመቀነስ የምትጠቀሙበት ነው። እነዚህም ተመሳሳይ ናቸው። አይኤምኤ ሞድ ቴክስት አላይን ቴክስታችሁ ምን አይነት አቀማመጥ ይኖረው የሚለውን ነው። ሌፍት ይሁን ሴንተር ይሁን ራይት ይሁን የሚለውን ያስመርጣችኋል። አይ ቲንክ ዳታ ላይ ሌፍትን ሴንተር ራይት እንዲቀመጥ ለዲስፕላይ ካልሆነ በስተቀር ብዙ ችግር የለውም። ለምሳሌ ሴክስ ጋር ስንመለከት ሊሆን የሚችለው ሜል ኦር ፊሜል ነው ሊሆን የሚችለው። ስለዚህ እሱን እንዴት እናስተካክላለን የሚለውን እንመልከት። ሉክአፕ ጋር እንገባና ኮምቦ ቦክስ የሚለውን እንመርጥለታለን። አሁን እንደነገርኳችሁ ሜል ወይም ፊሜል ብሎ እንዲያስመርጣል ማለት ነው። ቫልዩ ሊስት እናስገባለን። እዚህ ጋር ክሊክ በማድረግ መጀመሪያ ሜል ኢንተር እና እዚህ ካዘጋጀን በኋላ ኦኬ እንላለን ማለት ነው። ኮለመን አንድ ነው የምንፈልገው። ይሄንን ቼክ እናድርግ፣ ሴቭ እናድርግና ዳታ ሽት ቪው ጋር እንሂድ። አሁን እዚህ ጋር ሴክስ ልናስገባ ስንል እንደዚህ አይነት ኮምቦ ቦክስ ይመጣልናል። ሜል ነው ፊሜል ነው የሚለውን በዚህ መምረጥ እንችላለን ማለት ነው። እንደዚህ ማስገባት እንችላለን ማለት ነው። እዚህ ጋር መምዳት አይጠበቅብንም። ኖርማሊ ሩል አላዘጋጀንለትም። ሳትሞላ አትለፍ የሚል ስላላዘጋጀን ማለፍ እንችላለን ማለት ነው። ያሉት ፊልድ ፕሮፐርቲዎች ይህንን ይመስላሉ። አብራችሁ አመሰግናለሁ። ቻናሉ ይጠቅማል ለጓደኞቻችን ወይም ደግሞ ለምትፈልጉት ሰው ኢንቫይት እናደርጋለን የምትሉ ከሆነ ሼር ማድረግ ትችላላችሁ። ለቻናሉ አዲስ የሆናችሁ ካላችሁ ደግሞ ሰብስክራይብ፣ ኮሜንት ማድረግ አትርሱ። እንሰራላችሁ የምትፈልጉት ቪዲዮም ካለ ኦር ደግሞ አስተካክዬ እንድጨምርበት የምትፈልጉት ነገር ካለ ኮሜንት ላይ መጻፍ ትችላላችሁ። አብራችሁ ስለነበራችሁ አመሰግናለሁ። መልካም ጊዜ